ሰላም ጤና ይስጥልኝ ውድ የጤና ቃል ኤችዲ ቤተሰቦች እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ ችላ ሊባሉ የማይገቡ የሰውነታችን ለውጦች ይሰኛል ማለት ነው። የሰው አካል የራሱ ያሰራር ዘዴ ያለው እና በሰውነታችን ውስጥ በተመሳሳይ ሰዓት በሚሊዮን የሚቆጠሩ ነገሮችን ይከወናሉ። ሰውነታችን ችግር በሚያጋጥመው ጊዜ እንድናውቀው ያደርገናል ማለት ነው። ነገር ግን እነዚህ ምልክቶች ችላ በማለት የከፋ ደረጃ እስኪደርሱ እንጠብቃቸዋለን። ስለዚህ እነዚህን የማስጠንቀቂያ ምልክቶች በማወቅ በጊዜ እርምጃ መውሰድ ተገቢ ነው ማለት ነው። አንደኛው የእንቅልፍ ችግር፣ መሸማቀቅና ግልፍተኝነት ናቸው ማለት ነው። ይህ ምልክት ማለት ማግኒዥየም እና ፖታሽየም በሰውነታችን ውስጥ ዝቅተኛ ናቸው ማለት ነው። ስለዚህ ለውዝ፣ ሱፍ እና ተልባ መመገብ ያስፈልጋል። ለፖሻቴም ደግሞ ወይም ደግሞ ለፖታሲየም ደግሞ ስኳር ድንች፣ አረንጓዴና ቅጠል ያላቸው አትክልቶች፣ ስፒናች፣ ጎመን፣ የስዊዝ ቆስጣዎችን መመገብ ያስፈልጋል ማለት ነው። ሌላኛው ጨው የበዛበት ምግብ መውደድ ነው። ጨው የበዛበት ምግብ የሚያሰኛችሁ ከሆነ ወይም ደግሞ ምግብ በምትመገቡበት ጊዜ ጨው ተደርጎበት የማነስ ስሜት ከተሰማችሁ ይህ የሰውነት መጉረብረብ ወይም ደግሞ መመረዝ ወይም ደግሞ የመራቢያ አካል ኢንፌክሽን ሊሆን ይችላል ማለት ነው። ሶስተኛው የቆዳ መድረቅ ነው። የቆዳ መድረቅ በሰውነታችሁ ላይ አጋጥሟችሁ ከሆነ የቫይታሚን ኢ እጥረት በሚኖርበት ጊዜ የሚከሰት ሲሆን የአሳ ዘይት፣ ለውዝ እና የአትክልት ዘይት በመመገብ ይህንን ችግር መቅረፍ ይቻላል ማለት ነው። አራተኛው ደግሞ ጣፋጭ ነገሮችን መውደድ ወይም ደግሞ ጣፋጭ ነገሮችን መፈለግ በሚኖርበት ጊዜ ይህ የሚያሳየው መጨነቅ፣ መርበድበድ እና ድካም በሚኖርበት ጊዜ ጣፋጭ ነገሮችን መውደድ ወይም ደግሞ መፈለግ ላይ ትኩረት እናደርጋለን ማለት ነው። ስለዚህ ግሉኮስ ፈጣን እረፍት ይሰጠናል ብለን እናስባለን። ነገር ግን በምትኩ ማርና ደረቅ ቸኮሌቶችን መጠቀም ያስፈልጋል ማለት ነው። አምስተኛው የድድ መድማት ካጋጠማችሁ ይህ የቫይታሚን ሲ እጥረት ነው። ስለዚህ ቫይታሚን ይጠጡ። ነጭ ሽንኩርት፣ አትክልትና ፍራፍሬዎችን መመገብ ያስፈልጋል ማለት ነው። ስድስተኛው ጥሬ ምግቦችን መውደድ ወይም ደግሞ መፈለግ ነው። ከጨጓራ ወይም ከጉበት ጋር የተያያዘ ሲሆን ጥሬ ምግቦች የሆድ መነፋትና ቁርጠትን ያስታግሳሉ ማለት ነው። ሌላኛው የክርን ቆዳ መድረቅ፣ ይሄ ደግሞ የቫይታሚን ኤ እና ሲ እጥረት ሲሆን ካሮት፣ ብርቱካን፣ አትክልትና ፍራፍሬዎችን በመመገብ ይህንን ሶልቭ ማድረግ እንችላለን ማለት ነው። ሌላኛው የባህር ውስጥ ምግቦችን በጉጉት መፈለግ ነው። እንግዲህ የባህር ውስጥ ምግቦችን ለመመገብ በጣም የሚጓጉ ከሆነ የአዮዲን እጥረት ስላለ የአዮዲን እጥረት ሊተካ የሚችል ነገር ወይም ደግሞ ሊያሳግስልን የሚችል ነገር መውሰድ አስፈላጊ ነው። ሌላኛው ለመራራ ምግቦች ከፍ ያለ ጉጉት መኖር፣ መራራ ምግቦችን ለጉበትና ሐሞት ከረጢት ተግባር ስራ ያስፈልገናል። ስለዚህ ሎሚና ክሬምቤሪ መመገብ ያስፈልጋል ማለት ነው። የመጨረሻው የፀጉርና ጥፍር መሰባበር ሲሆን ሰውነቶ የካልሲየምና ቫይታሚን ቢ እጥረት በሚኖርበት ጊዜ ነው ማለት ነው። ይህን ምልክት እናስተውላለን። ስለዚህ ወተት፣ ድንች፣ ጥራጥሬ፣ ባቄላ፣ አተር፣ ሽምብራ፣ ስንዴዎችን መመገብ ያስፈልጋል ማለት ነው። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸርን ሰንብት እያልኩኝ እንደዚሁ የህፃናት ፕሮግራም ካስፈለጋችሁ ኢታኒም ቲቪ የሚል አለ። እሱን ሰብስክራይብ ብታደርጉት የተለያዩ ታሪኮች፣ ወጎችና ተረቶችን የምታገኙበት ሂደት ይኖራል ማለት ነው። ስለተከታተላችሁ በድጋሚ አመሰግናለሁ። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።